ሰርጉ እንዴት ነበር? ምንም አይደል። በጣም የሚገርምሽ ልጦ ወልደናል። አሁን ፍየል እየጠበቅን ነው። አሁን የቀረው ምን ፕሮግራም ነው? ፍየል እየጠበቃችሁ ነው? ፍየል ለመቀበል ደግሞ ሂዱና ገልግለን እናምጣችሁ ብለው እስካሁን አንድም ሰው አልመጣም። በዚህ ከቀጠለ እንቀጥላለን ወይስ አንቀጥልም? እንቀጥላለን። ጥሩ። የቡድኑ መሪ አሁን ምን አይነት ሁኔታ ላይ ነው ያለ ነው? ህዝቡ እንደምታየው በጣም አስቀያሚ ሁኔታ ላይ ነው። ሁሉ የመሄድ አላማ አለው። ሁሉ ደግሞ እዚሁ ቦታ የመመራት አላማ ነው ያለው እንደምታየው። ይሄ ሰልፍ የምን ሰልፍ ነው? የሴትና የምታየው የተቃውሞ ነው የሚመስለው። ግን ጉዳዩ የሰርግ ዋና መብራት የጠፋ አይነት ነገር ነው ያስመሰለባቸው። ፍየል ነይ። ነካካቸዋት እንዴ? እግሯን ታጥባት ነው እንዴ? ኧረ አንተ የመጮህ መብት አስጨንቆ ሊገላት ነው። ወደዚያ ዙራት፣ ወደዚያ ዙራት፣ ወደ ምስራቅ ዙራት። ትልቅ ሶስቱም ወደዛ ዙራት። በቃ በቃ እንደሱ ደግሞ ፈሷል። ከዚህ
ይጠበቡ የለ እንዴ? ደግነ ሙሽሪትና ሙሽራው አሉ። አሁን እኮ ምትሽ
No, no, no.